ግብር ለአምላካችን ለእግዚአብሔር ይሁን እንደ መግቢያ እንዲሆነን ከራእይ ምራፍ አምስት አውጥተን እናነባለን እዛ ላይ አልቆይም ግን እንደ መግቢያ ያህል እንዲሆነን ከዛ አንባሉ ራእ ምራፍ አምስት ከቁጥር ስምንት እስከ 14 ድረስ በጌታ በኢየሱስ ክርስቶስ ስም አነባለሁ እንደዚህ ይላል መጽሐፉን በወሰደ ጊዜ አራቱ ሕያዋን ፍጥሯን ሀያ አራቱ ሽማግሌዎችም በበጉ ፊት በግንባራቸው ተደፉ እያንዳንዳቸውም የቅዱሳን ጸሎት የሆኑትን በገናና እጣን የሞላበትን የወርቅ ሙዳይ ይዘው ነበር እንዲህም እያሉ አዲስ መዝሙር ዘመሩ መጽሐፉን ልትወስድ ማተሞቹንም ልትፈታ ይገባሃል ምክንያቱም ታርድሃልና በደምህም ከነገድ ሁሉ ከቋንቋ ሁሉ ከወገን ሁሉ ከህዝብ ሁሉ ሰዎችን ለእግዚአብሔር ዋይተሃል ለአምላካችንም መንግስትና ካህናት አድርገሃቸዋል እነርሱም በምድር ላይ ይነግሳሉ ከዚያም ተመለከትኩ የብዙ መላእክትን ድምፅ ሰማው ቁጥራቸውም ሺህ ጊዜ ሺህና እልፍ ጊዜ እልፍ ነበር እነርሱም በዙፋኑና በሕያዋን ፍጡራን በሽማግሌዎቹም ዙሪያ ከበው ነበር በታላቅ ድምፅም እንዲህ ብለው ዘመሩ የታረደው በግ ኃይልና ባለጠግነት ጥበብና ብርታት ክብርና ሞገስ ምስጋናም ሊቀበል ይገባዋል ከዚያም በሰማይና በምድር ከምድር በታችና በባህር በእርሱ ውስጥ ያሉ ፍጥሯንም ሁሉ እንዲህ ብለው ሲዘምሩ ሰማው በሱፋኑ ላይ ለተቀመጠው እና ለበጉ ምስጋናና ሞገስ ክብርና ሀይ ከዘላለም እስከ ዘላለም ይሁን አራቱ ያዋን ፍጥሯንም አሜን አሉ ሽማግሌዎቹም በግንባራቸው ተደፍተው ሰገዱ ክብር ለእግዚአብሔር ለአምላካችን ይሁን የደህንነታችን ግቡ የመጨረሻ ግቡ ሰው እግዚአብሔርን እንዲያመልክና በእግዚአብሔር እንዲደሰት ነው እግዚአብሔር የጠራው ክብር ለእግዚአብሔር ይሁን እግዚአብሔር አዳነ ወደ ዘላለም ህይወት አገባን ከዛስ ብለን ብንጠይቅ ሰማይ ቤት ሄደን የምናርሰው ነገር የለን እዛ ከሄደን በኋላ የመጨረሻው የሰው ልጅ ግቡ እግዚአብሔርን ማምለክና በእግዚአብሔር ምን ማድረግ ነው መደሰት ነው ይሄ ነው እድል ፋንታች ኦልዌይስ በእግዚአብሔር ፊት በእግዚአብሔር ምን ማድረግ በእግዚአብሔር መደሰት እግዚአብሔርን ማምለክ አምልኮ የህይወት ጥሪ ነው ሁላችን ተጠርተን የመጣ ነው ከሞት ወደ ህይወት የመጣ ነው ከጨለማ ወደ ብርሃን የመጣ ነው እግዚአብሔርን እንድናመልክ ነው እግዚአብሔርን ማምለክ የአማኝ የህይወት ጥሪ ነው እስቲ አምልኮ ጥሪ ነው የሁላችንም ጥሪ የተወሰኑ ሰዎች ጥሪ አይደለም አምልኮ አምልኮ የአማኞች ሁሉ ጥሪ ነው የጠራን ወይንም ያዳንን ለእርሱ ክብርና መስጋና እንሆን ዘንድና እናመልከው ዘንድ ነው ይሄ የመጽሐፍ ቅዱስ እውነት ነው ይህን ነው የእግዚአብሔር ቃል የሚያስተምረን ዘጻት ምዕራፍ አራት ቁጥር 22 ላይ እንደዚህ ይላል ስለዚህ ለፈርዖን እንዲህ በለው ለሙሴ ነው ይን እግዚአብሔር የሚለው ስለዚህ ለፈርዖን እንዲበለው እግዚአብሔር እንዲህ ይላል እስራኤል የበኩር ልጄ ነው እስቲ ልጄ ነው በለው ልጁ ነኝ ደግሞ በሉ ክብር ለእግዚአብሔር ነው እስራኤል የበኩር ልጄ ነው ያመልከኝ ዘንድ ልጄን ልቀቀው ክብር ለእግዚአብሔር ነው ያመልከኝ ዘንድ ልጄን ልቀቀው ብዬ ነበር አንተ ግን እንዳሄድ ከለከልከው ስለዚህ የበኩር ልጅህን እገድላለሁ ብሎ በሙሴ በኩል ለፈርዖን ይህንን የሚናገር እግዚአብሔር ነው ልጆቹ ያደረገን ክብር ለእግዚአብሔር ይሁን ልጄ ነው ብሎ ልጄ ብሎ ልጄ ብሎ የጠራን እንድናመልከው ምን ያደርገኝ ዘንድ ያመልከኝ ዘንድ እስራኤል የበኩር ልጄ ነው ያመልከኝ ዘንድ ሃሌሉያ እግዚአብሔር የጠራን ልጆቹ ያደረገን የእሱ ያደረገን እንድናመልከውን የእሱ ብቻ እንድንሆን ነው አንደኛ ጴጥሮስ ምዕራፍ ሁለት ቁጥር ዘጠኝ ላይ እግዚአብሔር ቃል እንደሚናገር እናንተ ግን ከጨለማ ወደ አስደናቂ ብርሃኑ የጠራችሁን ክብር ለእግዚአብሔር ይሁን የእግዚአብሔርን ታላቅ ሥራ እንድታውጁ የተመረጠ ትውልድ የንጉሥ ካህናት ቅዱስ ህዝብ እግዚአብሔር ለራሱ የለያችሁ ህዝብ ናችሁ ጌታ ይባረክ የተጠራችሁ ናችሁ ለምንድን ጥሪው የእሱን በጎነት እንድንናገር የሱን ባህሪ እግዚአብሔር እንዲ ነው ብለን እንድናውጅ እንድንናገር የሱን በጎነት እንድናወራ መልካምነቱን እንድንናገር እንድናመልከው የተጠራለን ክብር ለእግዚአብሔር ይሁን ቀድሞ የእርሱ ወገን አልነበራችሁ ከመጣራታችሁ በፊት ከእርሱ ጋር ጥል ነበራችሁ የእርሱ ወገን አልነበራችሁ ነገር ግን ጠራን ክብር ለእግዚአብሔር ይሁን ወገን አልነበርንም ወገን አደረገን ልጆች አልነበርንም ልጆች አደረገን ሃሌሉያ ለምን የእርሱን በጎነት እንናገር ዘንድ ለምን እናመልከው ዘንድ ጌታ ይባረክ ቀድሞ የእርሱ ወገን አልነበራችሁም አሁን ግን የእግዚአብሔር ህዝብ ናችሁ ቀድሞ ምረት አላገኛችሁም ነበር ከምህረት ሩቅ ነበራችሁ በጨለማ ነበራችሁ በፍርድ ነበራችሁ በሞት ጥላስር ነበራችሁ አሁን ግን ምህረት አግኝታችኋል ክብር ለእግዚአብሔር ይሁን የእግዚአብሔርን ምህረት ተቀበላችኋል ለምን የእርሱን በጎነት እንድትናገሩ ማዳኑን እንድታወጁ እግዚአብሔር እንዲ ነው እንድትሉ ምስጋናውን እንድታወሩ እግዚአብሔር ጠርቷችኋል ስለዚህ አምልኮ የህይወት ጥሪ ነው አምልኮ ለእግዚአብሔር የመሰጠት ይወት ነው እግዚአብሔር የመሰጠት ህይወት ነው ይህ መሰጠት መጀመሪያ ከመገለጥ ይጀምራል ወይንም ከድነት ይጀምራል ሰው ደህንነትን ሳያገኝ ለእግዚአብሔር ሊሰጥ አይችልም። ህይወቱ ሳይለወጥ ከሞት ወደ ህይወት ሳይመጣ ለእግዚአብሔር የተሰጠ ህይወት ወይንም ለእግዚአብሔር የተለየ ህይወት ሊኖረው አይችልም ስለዚህ ይህ መሰጠት ከምን ይጀምራል ከመገለጥ እግዚአብሔር ራሱን ለእኛ ከመግለጡ ይጀምራል ወይንም በአዲስ ኪዳን ቋንቋ ከድነት ይጀምራል ህይወት ከማግኘት የክርስቶስን ህይወት ከመካፈል ይጀምራል ሁልጊዜ የምንጠቅሰው ጥቅስ ነው በበደላችሁና እና የምንነበራችሁ ነበራችሁ ሙታን ነበራችሁ ህይወት አልነበራችሁ ነገር ግን እግዚአብሔር በመረቱ ባለጠጋ ስለሆነ ሃሌሉያ ከክርስቶስ ጋር ምንሰጠን ሰጠን ህይወትን ሰጠ ህይወት አገኘን ስለዚህ ይሄ የመሰጠት ህይወት ከድነት ይጀምራል ከእግዚአብሔር መገለጥ ይጀምራል አምልኮ እግዚአብሔር ራሱን ስለ የምንሰጠው ምላሽ የእግዚአብሔር መገለጥ በሌለበት አምልኮ ሊኖር አይችልም አምላክ የሆነው እሱ እግዚአብሔር ራሱን ሲገልጥ ነው አምልኮ ያለው ውት ሬቨሌሽን ወርሽፕ የለም አምልኮ የሚባል ነገር የለም አብርሃም ምን ምርጫ ነበረው እግዚአብሔር ከተገለጠ በኋላ እሱን ከማምለክ ውጭ ቤቴን አባቴን አክስቴን ምናምን ሳይል ሁሉ ከመውጣት ውጪ ምን ምርጫ ነበሩ እግዚአብሔር ሲገለጥ መለኮት ሲገለጥ የሰው እድል ፈንተው እግዚአብሔርን ማምለክ እግዚአብሔር ተመሰገን ይሁን በአብርሃም ህይወት ብቻ አይደለም በብሉይ ውስጥ ብዙ ቦታ ታያላችሁ እግዚአብሔር ከተገለጠ በኋላ ቀጥሎ የሚቀጥለው ነገር ሰዎች እግዚአብሔርን ሲያመልኩ ነው የምታዩት መሰዊያን ሲክቡ ነው የምታዩት መስዋዕትን ሲያቀርቡ ነው የምታዩት እግዚአብሔር መገለጥ በሌለበት እግዚአብሔር በተሰወረበት እውነተኛ አምልኮ የለም ትዝላችኋል በኤልያስ ዘመን እስራኤል ሁሉ በዓልን ተከትሎ የጠፋበት ዘመን ነበር እግዚአብሔር እውቀት ከሰው የጠፋበት ከህዝቡ የጠፋበት ኤልዛቤል ህዝቡን ሁሉ አስታ ከእውነተኛው አምልኮ ህዝቡን ጥርግ አርጋ የወሰደችበት ዘመን ነበር የእግዚአብሔር እውቀት አልነበረም ሰው ከእግዚአብሔር ተለያይቶ ነበር ነገር ግን እግዚአብሔር የተገለጠለት አንድ ነቢይ በእስራኤል መሃል ነበር እግዚአብሔር የተመሰገነ ይሆን እግዚአብሔር የተገለጠለት ሰው ከአምልኮ ሩቅ አይደለም መጨረሻ እግዚአብሔርን ይሄ እውነተኛ የሆነውን አምላክ ስም ይዞ ምን እንዳደረገ ታውቃላችሁ እውነተኛው አምላክ ይለይ ብሎ በእግዚአብሔር ስም እንደተወራረደ ያን እግዚአብሔርን ስሙን እንዳከበረ በኤልያስ ህይወት ያንን እናያለን ሰው እግዚአብሔር ከተገለጠለት መለኮት ከተገለጠለት እግዚአብሔርን ከማምለክ ሌላ ምርጫ የለው ምክንያቱም የሚገለጠው የሆነ ሳይንሳዊ እውቀት ሳይሆን የሚገለጠው መለኮት ነው መለኮት ሲገለጥ ሰው ከማምለክ ውጭ ምርጫ የለው እግዚአብሔር እለት ዕለት ራሱን ይግለጥልን በቅዱስ ቃሉ ራሱን ይግለጥልን ክብር ለእግዚአብሔር ይሁን እግዚአብሔር ከተገለጠ የሚፈራው ሰው ደፋር ይሆናል ክብር ለእግዚአብሔር ይሁን ድሮ ለማምለክ ንፈራ ከሆነ እግዚአብሔር ሲገለጥ የሰው ይሉንታ አይዘን እግዚአብሔር ሲበራልን የጎረቤት ይሉንታ አይዘንም የአገር ይኑት የባህል ካልቸር ይሉንታ አይዘንም እግዚአብሔር ተገልጧል እግዚአብሔር ይመስገን ተዚህ ለኛል ካናዳ እንደገባው እህቴ ደውላ እናቴ ጌታን መቀበሏን ነገረችኝ እና የእኛን ሀገር ካልቸር ታቁታላቸው ሰው ጌታን በተለይ ትልልቅ ሰዎች ሆነው ጌታን ከተቀበሉ ያለውን ነገር ታውቃላችሁ ስደት ብዙ አለ እና በጣም የገረመኝን ነገር ነገረችኝ ሪሊ አልኳት ው ያደረገችውን ልንገር ጌታን ከተቀበለች በኋላ በደንብ በርቶላታል ማለት ነው ሰፈሩ ውስጥ እየዞረች በር እያንኳኳች እንደምናደራችው እኔ ኢየሱስን ተቀብ በትትና ማለት ነው ኢየሱስን ተቀብ ያው ከነብሲ አይበልጥም እየዞረች ማለት ነው ለሁሉም ነገረች ተገላገለች ማለት እግዚአብሔር በጣም ለደስ ያለኝ ነግራቸዋል ወጣላት ይሄ ሰው መፍራቱ ምን ማለቱ ግን ያንን እንድታደርግ የረዳ እግዚአብሔር ብርሃን ነው ማለት እግዚአብሔር መስ በራ በልቡ ማለት ነው ተገለጠላት እና ድሮ የምትፈራው በቃ ታምናለች ግን በቃ ስላሴ ቤ መዳን ያለም ነው መሄደው ትለናለች ግን መጨረሻ ላይ በቃ ብርት ተሲልላት የመጀመሪያ ያደረገችው ነገር ጎረቤቶቿን ሁሉ እየሄደች በርያ አንኳኳች እየሱስን ተቀብያለው ከነብሲ አይበልጥም ከደህንነት ያበልጥም እያለች ነገረቻቸው ማለት በጥትና በጣም ትውትናት ነበረችኝ ክብር ለእግዚአብሔር አምልኮ የተዋጀ ወይንም የዳነ ሰው ስራ ነው ድነት ያስፈልጋል ቅድም እንዳልኳችሁ ድነት ያስፈልጋል ሪጀነሬት ማድረግ ዳግም መወለድ ያስፈልጋል እግዚአብሔር መንፈስ የሆነውን እግዚአብሔርን ለማምለክ ዳግም መወለድ ያስፈልጋል ሙት የሆነው መንፈስ እንደገና አዌክን መሆን አለበት እንደገና መነሳት አለብን ሰው ካልዳነ እንዴት ነው እግዚአብሔር ሊያመልክ የሚችለው ርስ ኖ ዌይ ከእግዚአብሔር ጋር ኮኔክት ሊያደርግ አይችልም ታውቃላችሁ ሰው በወደቀ ጊዜ ከእግዚአብሔር እንደተለየ ከእግዚአብሔር እንደተቆረጠ እንደገና ያ ግንኙነት እንዲፈጠር እንደገና ከእግዚአብሔር ጋር ያ የመጀመሪያው እንዲቀጥል ሰው መዳን አለበት ዳግም መወለድ አለበት ኢየሱስ ክርስቶስን ወደ ህይወቱ ማስገባት አለበት አምልኮ የሁሉም ሰው ስራ አይደለም የሁሉም ሰው ተግባር አይደለም አምልኮ የዳነ ሰው ስራ ነው በእውነት ክርስቶስ ኢየሱስን ተቀብሎ ህይወቱ የተለወጠ ሰው ነው እግዚአብሔርን ማምለክ የሚችለው ሁሉ ሰው ስለዘመረ አመለከ ማለት አይደለም መዝሙር ስላወቅን አመለክን ማለት አይደለም አምልኮ የዳነ ሰው ስራ ነው ሃሌሉያ ልባችን በደስታ ተሞልቶ ልባችን እየተፍለቀለቀ በደስታ የምንዘምረው የዳነ መንፈስ ስላለን ነው ክብረ ለእግዚአብሔር ይሁን ደህንነትን ኢየሱስ ክርስቶስን ያወቀ ማንነት ስላለን ነው እግዚአብሔር ስለበራለን ነው ያ ብርሃን ከደህንነታችን የተነሳ ያገኘ ነው ብርሃን ክብር ለእግዚአብሔር ስለዚህ አምልኮ የሁሉም ሰው ስራ አይደለም ምክንያቱም ሳያውቁት እንዴት ያመልኩታል ሳያውቁት እንዴት ያመልኩታል ለዚህ ነው አዛብ ብዙ አመልክቶች ያሏቸው በመላ ስለሆነ የሚያመልኩት በግምት ስለሆነ የሚያመልኩት ይለውጣሉ ይህኛው አልሰራ ካለ በሙከራ ላይ ስላሉ ሐዋር ስራ ምራፍ 17 ን ብናነብ ያንን እናገኛል ጳውሎስ በአቴና ሲመላለስ በጣም የአቴና በቃ በጣውት አምልኮ የተሞላ ነበር እንዳው መንፈሱ እስኪበሳጭበት ድረስ ሲመላለስ ብዙ ብዙ መስዋዕቶችን አየ ለማይታወቅ አምላክ ሁሉ በቃ ምናልባት ማናውቀው ሁሉ ካለ ብሎ ያስቀመጡት ነበር ስም አውጥተው አውጥተው አንደኛው ግን ምን ይላል ለማይታወቅ ደግሞ ምናልባት ማናውቀው አምላክ ካለ ብ አምልኮ ደህንነት ይጠይቃል ክብር ለእግዚአብሔር ይሁን እግዚአብሔር ማወቅ ከእግዚአብሔር ጋር መተዋወቅን ይጠይቃል ሌላው ይህ መሰጠት ከእግዚአብሔር ጋር የቀረበ ግንኙነት ማለት ነው ኢንትሜት ሪሌሽንሽፕ ከእግዚአብሔር ጋር ጥብቅ ያለ የቀረበ ግንኙነት አምልኮ በእግዚአብሔርና በሰው መሃል ያለ የቀረበ ህብረት በአማኝ ህይወት ውስጥ በቋሚነት የሚታየ ህይወት መንገድ ነው እስቲ በቋሚነት በሉ በቋሚ ቸርች ቸርች ሁድ ስንመጣ ብቻ ሳይሆን ወይንም አርባ አርብ ስንመጣ ብቻ ሳይሆን የህይወት መንገድ ነው አቅጣጫ ቀይረናል አደለም በጥፋት መንገድ ነበርን በሞት መንገድ ነበርን ወደ ሞት የምንሄድ ሰዎች ነበርን እግዚአብሔር በልጁ በኢየሱስ ክርስቶስ ሲበራልን መንገድ ቀየረ ያ መንገድ የአምልኮ መንገድ ይባላል ክብረ የቀረበ ህብረት ነው ለዘላለም ከሱ ጋር ተጣበቀ ስለ እስራኤል እግዚአብሔር ሲናገር ያመልከኝ ዘንድ ልክ መታጠቂያ በወገብ እንደሚጣበቅ እስራኤልን ከኔ ጋር አጣበቅኩት ይል ክብር ለእግዚአብሔር ይሆን አምልኮ ከሱ ጋር የጠበቀ ግንኙነት ነው ኢንትሜት ሪሌሽንሽ ጋ ጌታ ይባረክ ፍጹም መሰጠት ፍጹም መጣበቅ ነው አምልኮ እና ደግሞ ኮንስስተንት በህይወታችን የሚሆን ነገር ነው ማለት አሜን መንገድ ነው ብያቸዋል ሌላ መንገድ ሌላ የህይወት መንገድ ነው እግዚአብሔርን ባለማወቅ የሄርንበት መንገድ በጨለማ የተመላለስንበት መንገድ ሌላ ነው እግዚአብሔርን ያወቅንበት ከክርስቶስ ጋር ከእግዚአብሔር ጋር በክርስቶስ የታረቅንበት መንገድ ማለት ነው አምልኳችን ሌላው ይህ መሰጠት በመስዋዕት ራስን ለእግዚአብሔር ማቅረብ የመስዋዕትነት ነው እግዚአብሔር ቃል እንደሚያስተምረ የመስዋዕትነት ህይወት ነው አምልኮ አምልኮ በህይወታችን ዘመን ሁሉ እግዚአብሔር የጠየቀውን መስዋዕት ማቅረብ ነው ማ የጠየቀውን እግዚአብሔር የጠየቀው እግዚአብሔር የጠየቀውን ይህ መሰመር ያለበት ነገር ምክንያቱም በመላምት እግዚአብሔርን አናመልኩም በይመስለኛል በግምት አይደለም እግዚአብሔርን የምናመልከው እግዚአብሔር የጠየቀውን እሱ ይሄ ነው ያለውን ነገር ተከትለን ነው እግዚአብሔርን የምናመልከው እግዚአብሔር በአዲስ ኪዳን የጠየቀው መስዋዕት ሁላችንም እንደሚገባን እኛነታችንን ራሳችንን በሮሜ ምዕራፍ 12 አንድና ሁለት ላይ የእግዚአብሔር ቃል እንደሚያስተምረን እንግዲህ ወንድሞች ሆይ ሰውነታችሁን ቅዱስና እግዚአብሔርን ደስ የሚያሰኝ ማንን ደስ የሚያሰኝ እግዚአብሔርን ደስ የሚያሰኝ ህያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ ለምናችኋለሁ ይህም እንደ ባለ የምታቀርቡት አምልኳችሁ ነው መልካም ደስ የሚያሰኝና ፍጹም የሆነውን የእግዚአብሔርን ፍቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህን አለም አትምሰሉ መስዋዕትነቱ ይህን ዓለም አትምሰሉ ለዚህ ዓለም የተሰጠ ማንነት አይኑራችሁ በዛ ፈንታ ሰውነታችሁ ማንነታችሁ ለእግዚአብሔር የተሰጠ ይሁን ህያው መስዋዕት የሚለው ደስ ይለኛል በብሉ ኪዳን መስዋዕት አንዴን ከታረደ በኋላ ህይወቱ የለም የአዲስ ኪዳን መስዋዕት ያው ህያው መስዋዕት መስዋዕት ዕለት ህይወታችን መስዋዕት ነው እለት እለት ግን የሞት አይደለም ህያው ህያው መስዋዕት አድርጋችሁ ታቀርቡ ዘንድ ይላል እግዚአብሔር ቃል ሲናገር ስለዚህ መስዋዕትነቱ ከዚህ ዓለም እድፍ ራስን መጠበቅ ነው እንደ ዓለም ልጆች እንደ ዓለም ሰዎች አለመኖር ነው ይህን አትምሰሉ ነው የሚ አንብባምሯችሁ መታደስ ተለወጡ እንጂ ይህን ዓለም ምን አተምሰሉ በዚህ ፈንታ ይሄ ስጋ ይሄ ማንነት ለእግዚአብሔር የተቀደሰ ይሁን ለእግዚአብሔር የተለየ ይሁን ለእግዚአብሔር አምጡና በእግዚአብሔር ፊት ጣሉት አኑሩት አምልኳች ይሄ ነው አምልኳችሁ ይሄ ነው እንደ ባለ አእምሮ የምታቀርቡት አምልኳችሁ ነው ይለናል እግዚአብሔር ቃል ስለዚህ እግዚአብሔር የጠየቀው መስዋዕት ይሄ ነው የራሳችንን እኛ የመረጥነውን መንገድ ሳይሆን እኛ ይሄ ነው ብለን ወይንም እኛ የሰፈርነውን መስዋዕት ሳይሆን እግዚአብሔር እኛነታችንን ሁለመናችንን ነው መስዋዕት ብሎ የሚለው እግዚአብሔር ይርዳን አሜን አንሰፍርለትም ለእግዚአብሔር አሚን ይሄ ለዚ ይሄ ለዚህ እችን ደግሞ ለእግዚአብሔር የምንለው ነገር አይደለም ህይወታችን ሁለንተናችን ለእግዚአብሔር መስዋዕት ይሆን ዘንድ እግዚአብሔር ይጠይቀናል አቅርቡት ማንነታችሁን ሁለንተናችሁን ምን አድርጉት አቅርቡት ይለናል እግዚአብሔር ይሁንልን ይሁንልን ክብር ለእግዚአብሔር ይሁን እዛ ውስጥ ነው ሰላማችን ያለው እዛ ውስጥ ነው ደስታችን ያለው እዛ ውስጥ ነው እርካታችን ያለው እዛ ውስጥ ነው ሁሉ ነገራችን ያለው ለእግዚአብሔር ራሳችንን በማቅረብ ሌላው ይህ መሰጠት ትልቅ የሆነ ፍቅር ጥልቅ የሆነ መገዛት ነው መገዛትም አለበት መሰጠት መገዛት አለበት እውነተኛ አምልኮ ውብ የሆነ የሚያስደንቅ ኃይል ያለው በእግዚአብሔር መገኘት ውስጥ የሚገለጥ ፍቅር ነው ለአምላክ ያለን ፍቅር እሱ ወዶናልና እኛ ደግሞ ምን እናደርገዋለን እንወደዋለን ጌታ ይባረክ የእኛ አምልኮ የአዲስ ኪዳን አምልኮ የአማኞች አምልኮ በፍቅር የሚደረግ አምልኮ ነው አምልኮ ፍቅር ነው ክብረ ለእግዚአብሔር ይሆን በእኛ ሀገር ባህል ሰዎች በአድ አምልኮ የተለመደ ነገር ነው ታውቃላችሁ በፍቅር የሚያምልኩ ይመስላቸዋል ኖ ይህን ያላደረግኩ እንደሆነ አንገቴን ይቀነጥሰዋል ብለው ስለሚፈሩ ነው ቀዩን ያላረድኩ እንደሆነ እንትኑን ያላረድኩ እንደሆነ የሚል ፍርሃት ውስጣቸውን ስለያዘ ስለታሰሩ አስጨንቆ ስለሚገዛቸው በዛ አይነት መንገድ ነው ክብር ለእግዚአብሔር ይሆን እኛ ግን ነፃ እንደወጣ ሰው ሃሌሉያ የእግዚአብሔር ፍቅር በልቡ እንደፈሰሰ ሰው በደስታ አቤት እንዴት ነው ደስ ብሎ እንመጣው ክብር ለእግዚአብሔር ይሁን በደስታ ሃሌሉ ይሄን ብለን ሳንፈራ ወደን እናመልከዋለን ወደን እንገዛለታለን ደስ አይሉ ኦ ክብር ለእግዚአብሔር ይሁን አምልኮ እንደዛ ነው አምልኮ አስፈራርቶ አስፈራርቶ ሰዎችን እንዲያመልኩት የሚያደርገው ኦሬዲ ኔቸሩ ስለሌለው አምላክ አይደለማ እውነተኛው አምላክ በፍቅር የሚልመለክ አምላክ ጌታ ይባረክ በፍቅር የሚል ቅድም የዘመርነው ዝማሬ በጣም ደስ ይላል እኛ ባናመልከው እግዚአብሔር ክቡር ሆኖ ይኖራል ጌታ ይባረክ እና በግድ ይዞ እያስመለከ አይደለም የአምልኮ ጥማቱን የሚወጣ አምላክ አይደለም እግዚአብሔር እሱ የከበረ አምላክ ነው የሚጎለው ነገር የለም ክቡር አምላክ ነው እኛ ሳንኖር እግዚአብሔር ነበር መዝሙሩ እንደዛ ነበር የሚታዩት ሰማያት ሳይኖሩ እግዚአብሔር በክብር የተሞላ አምላክ ከዘላለም እስከ ዘላለም ጅማሬና ፍጻሜ የሌለው አምላክ ትልቅ አምላክ ነው ጌታ ይባረክ ነገር ግን ወደደን ጌታ ይባረክ ሮሚ ምዕራፍ አምስት እንደሚናገረው ፍቅሩን በመንፈስ ቅዱስ በልባችን ምን አደረገ አፈሰሰው ይላል ሃሌሉያ ስለዚህ ተስፋው አያሳፍርም እሱ አስቀድም ወዶናል እኛ ደግሞ ምን እናደርገዋለን እንወደዋለን ደስ አይሉ ክብር ለእግዚአብሔር ይሁን ውርጧት ወይንም አርብ ምሽት እኮ ወደዚህ ስትመጡ ሪሊ አንዳንድ አሁን ዛሬ ወይዘሩ ጥሩ አይደለም አረ ዩጀስም ክብር ለእግዚአብሔር ይሁን ያ ያመጣችሁ እኮ ጌታን ለማምለክ ነው እግዚአብሔር ይባረክ ያስገደዳችሁ የለም ዛሬ አረብ ባትሄዱ እንዲህ ትሆናላችሁ ተብላችሁ አይደለም የመጣችሁት ሁድ ባትመጡ ደግሞ እንዴት ትደረጋላችሁ ተብላችሁ አይደለም የመጣችሁት የእግዚአብሔር ፍቅር በልባችሁ ስለፈሰሰ ነው ክብር ለእግዚአብሔር ይሁን አዎ አምልኮ በእግዚአብሔርና በሰው መሀል ያለ የጠበቀ የፍቅር ግንኙነት ነው አምልኮ በነፍሳችን በመንፈሳችንና በስጋችን እግዚአብሔርን የማክበርና እሱን ትልቅ የማድረግ የአማኝ ህይወት ነው እሱን ትልቅ የማድረግ በነፍሳችን በመንፈሳችን ቅድም ሮሚ ምራፍ 12 ላይ እንዳልነው በሰውነታችን በሁሉ ነገራችን እሱን ትልቅ የማድረግ እግዚአብሔርን የማላቅ እግዚአብሔርን ከፍ የማድረግ ህይወት ነው አንደኛ ቆርንቶስ ምዕራፍ 6 ከ19 ጀምሮ እንደዚህ ይላል ለመሆኑ ሰውነታችሁ በውስጣችሁ የሚኖረው በድሮ ትርጉም ስጋችሁ ይላል ለመሆኑ ሰውነታችሁ በውስጣችሁ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን ይህም መንፈስ ከእግዚአብሔር የተቀበላችሁት ነው እናንተም የራሳችሁ አይደላችሁ በዋጋ ምን ተደርጋችኋል ተገስታችኋልና ስለዚህ በሰውነታችሁ በሰውነታችሁ ቅድም መስዋት አድርጋችሁ አቅርቡት በተባለው በሰውነታችሁ እግዚአብሔርን አክብሩ ይላል ክብር ለእግዚአብሔር በሁለንተናችን እግዚአብሔርን የማክበር እግዚአብሔርን የመውደድ እሱን ትልቅ የማድረግ ህይወት ነው ሶስተኛ አምልኮ ግቡ እግዚአብሔር ራሱ አምልኮ ግብ አለ እስቲ ግብ አለው በሉ አምልኮ ግቡ ራሱ እግዚአብሔር ነው የሰዎችን ሁሉ ትኩረት መሳብ ያለበት ተመላኪው እግዚአብሔር ይሄን ለምንድን ነው ማወቅ ያለብን ይሄንን መማር ያለብን ለምንድን ነው በዚህ ዘመን ግቡን የሳተ ወይንም አላማውን የሳተ ታርጌቱን የሳተ ማዕከሉን የሳተ የሳቱ ብዙ ነገሮች ስለሚሆኑ ማለት በአምልኮ ስም ብዙ ነገሮች ስለሚደረጉና ስለሚሆኑ ይህንን ጠንቅቀን ማወቅ ያስፈልገናል አምልኮ ግብ አለው ግብ አለው በሉ ደግማችሁ ግብ አለው መድረሻ አለው ዝም ብለን አደለም ግብ አለው ግቡ ራሱ እግዚአብሔር ነው ክብር ለእግዚአብሔር ይሆን ራሱ እግዚአብሔር ነው እግዚአብሔር ማከል ያላደረገ እግዚአብሔርን መዳረሻ ያላደረገ አምልኮ አምልኮ አይደለም አምልኳችን እውነተኛ የሚሆነው ማከሉ ወይንም ግቡ እግዚአብሔር ከሆነ ብቻ ነው ዘዳግም ምራፍ 10 ከ12 እስከ 13 የእግዚአብሔር ቃል እንደዚህ ይላል አሁንም እስራኤል ሆይ አምላክህ እግዚአብሔር ካንተ የሚፈልገው ምንድነው አምላክህን እግዚአብሔርን እንድትፈራው በመንገዶቹ ሁሉ እንድትሄድ እንድትወደው በፍጹም ልብህ በፍጹም ነፍስህ እንድታገለግለው መልካም እንዲሆንልህና ዛሬ እኔ የምሰጥን ተዛዞች ስርዓቶች እንድትጠብቅ አይደለምን ብሎ ይናገራል ዘዳግም ራፍ ከ12 እስከ 13 ላይ እነተኛ አምልኮ እግዚአብሔር መፍራት አለበት አሜን እንድትፈራው ካንተም ይፈልገው እግዚአብሔር ምን እንድታረጋው እንድትፈራው በመንገዶቹ እንድትሄድ በተዛዞቹ በቃሉ እንድትሄድ ነው እውነተኛ አምልኮ የእግዚአብሔርን ቃል መታዘዝ አለበት በቃሉ መኖር አለበት መዝሙር ምራፍ አንድ ላይ እንዳለው ቅድም እንዳልነው እውነተኛ አምልኮ እንድትወደው እንደሚል እዚህ ጋር እንድትወደው ነው እሱን ካንተ የሚፈልገው እንድትወደው ነው ክብረ ለእግዚአብሔር ይሆን ፍቅሩን ገልጦልል ፍቅሩን አፍስሶልል እንድትወደው ነው እውነተኛ አምልኮ እግዚአብሔርን መውደድ አለበት እውነተኛ አምልኮ አገልግሎት አለበት ክብር ለእግዚአብሔር ይሆን እንድታገለግለው አሜን ሃሌሉያ አምልኳችን አገልግሎት አለበት አይገርማችሁ አገልግሎት ማለት ከዝማሪ ውጭ የሆኑ አገልግሎቶችንም ጨምሬ ማለት ነው ሜን ልጆችን የምታገለግሉ የምታስተምሩ አገልጋዮች አላችሁ ጌታ ይባርካችሁ ያ ለእግዚአብሔር ያላችሁ መሰጠት ነው ለእግዚአብሔር ያላችሁ አገልግሎት ነው ጌታ ይባረክ አሸርስ ዳቆናት በእግዚአብሔር ቤት ዙሪያ የምታገለግሉ አገልጋዮች አላችሁ ያ ለእግዚአብሔር ያላችሁ አምልኮ ነው ክብር ለእግዚአብሔር በመምራት የምታገለግሉ በማስተዳደር የምታገለግሉ የእግዚአብሔር አገልጋዮች አላችሁ አምልኳችሁ ነው ክብር ለእግዚአብሔር ይሁን ሁላችን በየትኛውም የአገልግሎት ውስጥ ሆነን የምናገለግል ሁላችን እሱ ለእግዚአብሔር ያለን አምልኮ ነው ምንድን ነው የሚፈልገው እግዚአብሔር ከእናንተ እንድንፈራው በመንገዱ እንድንሄድ እንድንወደው በፍጹም ልባችንና በፍጹም ነብሳችን እንድናገለግለው ነው ክብር ለእግዚአብሔር ይሆን በምናገለግልበት ቦታ ፍጹም መሰጠት ካለ በምናገለግሉበት ቦታ በፍጹም በፍቅር ከሆነ የምናደርገው እግዚአብሔርን እያመለክ ነው ወርሺፕ ኢን ነው አራተኛ አምልኮ በመንፈስ ቅዱስ ምሪት በእውነትና በመንፈስ የሚሆን የዳነ ሰው ስራ ነው ፊልጵስዩስ ምዕራፍ 3 ቁጥር 3 ላይ እንደዚህ ይላል እኛ በእውነት የተገረዝን በእግዚአብሔር መንፈስ የምናመልክ በክርስቶስ ኢየሱስ የምንመካ በስጋም የማንታመን ነን ይላል እኛ በእውነት የተገረዝን በምን የምናመልክ በእግዚአብሔር መንፈስ ምን የምናደርግ የምናመልክ የታይባረግ ምልኮ በመንፈስ ቅዱስ ምሪት በእውነትና በመንፈስ የሚሆን የዳነሰው ሰው ስራ ነው አለመንፈስ ቅዱስ አብሮነት እውነተኛ ምልኮን ማድረግ አንችልም ቅድም ለዚህ ነው ደጋግሜ ድነት የዳነ ሰው ነው እግዚአብሔርን የሚያመልከው ያልኩበት ምክንያት ይህ ደህንነትን ስንቀበል መንፈስ ቅዱስ ወደ እኛ መጥቷል ክብር ለእግዚአብሔር ይሆን አሜን አለመንፈስ ቅዱስ ሙላት አለመንፈስ ቅዱስ አብሮነት እውነተኛ አምልኮ የለም ምክንያቱም ትሩ ወርሽፕ ሊደር ዝ ሆሊ ስፒሪት አሜን እውነተኛ አምልኮ መሪ እግዚአብሔር መንፈስ ነው ምክንያቱም እሱ ያከብረኛል አለ ስለ መንፈስ ቅዱስ ሲናገር ጌታ አብና ወልድን የሚያከብረው መንፈስ ቅዱስ ጌታ ይባረክ ጌታችን እዚህ ምድር ላይ ሆኖ ምዕራፍ 17 ዮሐንስ ላይ የሰጠኝን ስራ ሁሉ ፈጽሜ ምን አደረግኩ ይላል ወደ አባቱ ጸል አከበርኩ ይላል ጌታ ይባረክ ጌታ ደግሞ ካረገ በኋላ መንፈስ ቅዱስ አሁን ከኛ ጋር እንዲሆን የተሰጠን እስከ ዓለም ፍጻሜ ከኛ ጋር እንዲሆን የተሰጠን እሱ ምን ያደርገኛል አለ ጌታ ያከብረኛል ጌታ ይባረክ ስለዚህ በመንፈስ ቅዱስ መሞላት ያስፈልጋል እግዚአብሔር ለማምለክ በልሳን መናገር አላልኩም ወይም ሌሎቹ ሌሎቹ በመንፈስ ቅዱስ ወጣታዎች መገለጦች አላልኩም ነገር ግን በመንፈስ ቅዱስ መሞላት ያስፈልጋል ክብር ለእግዚአብሔር ይሆን አሜን መንፈሱን የሰጠን ያልከለከለን እግዚአብሔር ስሙ ይባረክ አብዝቶ እንዴት አይሰጣችሁ ይላል ጌታ የሱስ ክርስቶስ ለሚለምኑት ጌታ ይባረክ እግዚአብሔር የሚከብርበት ፍሪያማ ህይወትና አገልግሎት የሚሆንልን ለመንፈስ ቅዱስ ምሪት ራሳችንን ያስገዛን እንደሆን ብቻ ነው

አብም እንደነዚህ በእውነት የሚሰግዱትን ይፈልጋል እግዚአብሔር ምንድን ነው ይላል መንፈስ ነው የሚሰግዱለት በመንፈስና በእውነት ሊሰግዱለት ይገባል ክብር ለእግዚአብሔር ይሁን ኤፌሶ ምዕራፍ አምስት በመንፈስ ተሞሉ እንጂ በወይን ጠጅ አትስከሩ ይህ ብክነት ነውና በመዝሙርና በውዳሴ በመንፈሳዊ ዝማሬ እርስ በርሳችሁ ተነጋገሩ በልባችሁ ለእግዚአብሔር ተቀኙ አዚሙ? በዚህም እግዚአብሔር አብን በጌታችን በኢየሱስ ክርስቶስ ስም ስለ ሁሉ ነገር ሁልጊዜ ምን አድርጉት አመስግኑት ከዛ በፊት ግን ምን በመንፈስ ምን አድርጉ አምስተኛ አምልኮ የተለወጠ ማንነትና ተግባር ተግባር ነው ላይክ ሪል ላይፍ ነው የሚደረግ የሚተገበር ተግባር በተግባር የሚገለጥ ነው በተለወጠ ማንነት ሁሉንም አላነበውም ሉቃስ ምዕራፍ 7 ከ36 እስከ 50 ድረስ የዛች መጽሐፍ ቅዱስ አንዲት ኃጢአተኛ ነበረች ብሎ የሚናገርላትን ሴት ታሪክ እናገኛለን ያ ፈሪሳዊው ወደ ቤቱ ጋብዞት ባለበት ወደዛ ቤት መታ ሽቶ ሰብራ በፀጉሯ እግሩን እያበሰች ታለቅስ የነበረችውን ሴት ታሪክ እናገኛለን የሁለቱን ሰዎች የፈሪሳዊውና የእሷን ህይወት ኮምፔር ብታደርጉት እሷ ያንን ሁሉ እንድትሆን ያደረጋት አንድ ውስጧ ይገባ ነገራል። የጌታ ነክቷታል ክብር ለእግዚአብሔር ይሁን በደለኝነቷን ኃጢአቷን ሁሉ አውቃ በእግዚአብሔር ፊት የምታደርገውን ሁሉ አለ ፍርሃት አለ እፍረት የተገለሉ ናቸው ሰዎች የሚጸየፏቸው ናቸው በእርግጥ ኃጢአቷም እንደሆነ እዚህ ጋር ዘርዝሮ የሚናገረው ነገር የለም ነገር ግን ሰው ሁሉ ሪኮግናይዝ የሚያረጋት የሚያውቃት አንዲት ኃጢአተኛ ነበረች ተብሎ አይገርምም ኃጢአተኛ በሞላበት አንዲት ኃጢአተኛ ነበረች ተብሎ ከተጻፈ ምን አይነት እንግዲህ ለየት ያለች ነበረች ማለት እንደዛ ነው የሚለው እና በጣም በጣም ያሳዝናል ታሪኩ እና እሷ መታ በግሩሰር ሆና ታለቅሳለች ያ ሰውዬ ወደ ቤቱ ጋብዞታ በምን አይነት ኢንቴንሽን ፈሪሳዊ የሆነ ሰው ታቃላችሁ ጦርነቱ ሁሉ ጌታ በሄደበት ጥሉ ከማጋ ነበረ ከነሱ ጋር ነበረ አይዱ ነው በምን አይነት ሁኔታ ያ ሰው ኢየሱስን ወደ ቤቱ እንደጋበዘው ያ ሰው እንደጋበዘው የሚያስረዳው ነገር የለም ግን ሲመስለኝ ሲመስለኝ ከታሪኩ ዝንብዬ ሳየው የትዝብት መዝገብ ይዞ የጋበዘው ይመስለኛል ወይንም ፎልት ሊፈልጉ ታቃላችሁ ይፈላልጉበት ነበር አደለ እና ገና ሴትዮዋ መታ ያንን ስታደርግ አየ አሁን ጀመረ ማለት ነው ጀመረ ይሄ ሰው ነቢይ ቢሆን አለ ይሄ ሰው ነቢይ ቢሆን እቺ ሴት ማን እንደሆነች ባወቀ ነበር እኔ ግን ሳስበው በከተማው የታወቀች ቻጢያተኛ ከሆነች ነብይም መሆን አያስፈልገው ጌታ አደለ ለማወቅ ኢንቴንሽኑ ግን ወደሱም ባላስጠጋት ነበር ሚል ቅዱስ ቢሆን ኖሩ ነቢይ ቢሆን ኖሩ ጌታ ክብር ለእግዚአብሔር ይሁን ሴቲቱን እያየ ጥያቄ ጠየቀው አንድ ሰው ሁለት ተበዳሪዎች ነበሩት ከአንድ አበዳሪ ገንዘብ የተበደሩ ሁለት ሰዎች ነበሩ አንደኛው አምስት ዲናር ሁለተኛው ደግሞ አምሳ ዲናር ነበረበት የሚከፍሉት ቢያጡ ቢያጡ ለሁለቱም ተወላቸው እና አብልጦ የሚወደው የትኛው ይመስልሃል የሚል ጥያቄ ጠየቀው ብዙ የተተወለት ይመስለኛል አ ትክክል ፈርዳል ትክክል ፈርድሃል ብዙ ወዳለችና ብዙ ተትቶላታልና ብዙ ወዳለች ክብር ለእግዚአብሔር ይሆን ብዙ ወዳ የተተወላት ግን መተው ብቻ ሳይሆን የህይወት ለውጥ ያላት ሴት ናት ገብቷታል የተተወላት ገብቷታል የተደረገላት ገብቷታል ጌታ አጸናላት ክብር ለእግዚአብሔር ይሆን ኢየሱስም ሴቲቱን ኃጢአትሽ ተሰሪዮልሻል ቁጥር 48 ላይ ተሰሪዮልሻል ታሪኩ መግቢያ ላይ ማነበረች ስሟ ኃጢአተኛ ሴት ነበረች የሆነላት እኮ ትልቅ ነገር ነው ስሟና የቀየረው ክብር ለእግዚአብሔር ይሆን ህይወቷነ የቀየረው ጌታ ከተማ ሁሉ የሚያውቃት ኃጢአተኛ ነበረች እሷም ታውቀዋለች በደለኝነቷን ግን ጌታ ነፃ ወጣት ክብር ለእግዚአብሔር ኃጢአትሽ ትልቅ ሰው ሁሉ ያወቀው ችግርሽ ኃጢአትሽ ምን አድርጎልሻ ተሰሪዮልሻ የተለወጠ ማንነት በተለወጠ ማንነት በዳነ ማንነት የሆነችውን ሁሉ ሆነች አምልኮ የተለወጠ ማንነትና ተግባር ሌላ ከዛ ውጪ ምናየው እሷ ያደረገችው ነገር አለ ያ ሰው ያላደረገው ፈሪሳዊ ያላደረገው እሷ ያደረገችው ነገር አለ ቁጥር 44 ላይ እንደዚህ ይላል ወደ ሴቲቱም ዘወር ብሎ ስሞንን እንዲህ አለው ይችን ሴት ታያታለ እኔ ወደ ቤትህ ገባው አንተ ለእግሬ ውሃ እንኳ አላቀረብክልኝም ይ ከስተም አንድ እንግዳ ሲመጣ ወይንም ደግሞ የተከበረ እንግዳ ሲመጣ የተለመደ ነገር ነው ውሃ ለግር ማቅረብ ግር ማጠብ የተለመደ ነገር ነው ለግሬ ውሃ አላቀረብክልኝም እሷ ግን እግሬን በእንበዋ ምን አደረገች እያራሰች በጠግሯ አበሰች አንተ ከቶ አልሳምከኝም እርሷ ግን ከገባው ጀምራ እግሬን ከመሳም አላቋረጠችም አንተ ራሴን ዘይት አልቀባህም እርሷ ግን እግሬን ሽቶ ቀባች አክብሮት ቢሆን እነዚህን ሁሉ ነገሮች ማድረግ ነበረበት ባይከስተም በባህላቸው ወይም በካልቸራቸው ይህን አላደረግክልኝ የሚያለውን ነገር ሁሉ ማድረግ ነበረበት ይሄ ፈሪሳዊ ነው የታወቀ ነገር ነው ይህን ሁሉ አላደረግክልኝ እሷ ግን ያደረገችውን ብሎ ተግባሩ ገለጠ ክብር ለእግዚአብሔር አምልኮ በስራ የሚገለጥ ነው ያላትን ጥሪት አምጥታ ያንን አልባስትረስ ቦክስ ሰበረችው ሽቶን አፈሰሰችው ብዙ የሚባል ነገር አለ ስለ ፕራይሱ ስለ ዋጋው እዛ ውስጥ አንሄድም ሽቶ ሳይሆን የእሷ ሰጠት ነው እግዚጋ የሚያሳየው ክብር ለእግዚአብሔር ይሆን ለዚህ አምልኳችን የተለወጠ ማንነት ካለን በተግባራችን ይገለጣል በምናደርገው ለእግዚአብሔር ቤት በምናደርገው ነገር ይገለጣል ክብር ለእግዚአብሔር ይሆን በዚህ መረዳት እንድናመልከው እግዚአብሔር ወደ ማጠቃለያ የሄድኩ ነው ክብር ለእግዚአብሔር ይሆን መዝሙር ዘጠና አምስት ከአንድ እስከ ስምንት ኑ ደስ እያለን ለእግዚአብሔር እንዘምር በድነታችንም አለት እልል እንበል ምስጋና ይዘን በፊቱ እንቅረብ በዝማሬም እናወድሰው እግዚአብሔር ታላቅ አምላክ ነውና ከአማልክትም ሁሉ በላይ ንጉሥ ነው የምድር ጥልቆች በእጁ ናቸው የተራራ ጫፎችም የእርሱ ናቸው እርሱ ፈጥሯታልና ባህር የእርሱ ናት እጁም የብስን አበጀ ኑ እናምልከው እንስገድለትም በፈጣሪያችን በእግዚአብሔር ፊት እንንበርከክ እርሱ አምላካችን ነውና እኛም በእጁ ጥበቃ ስር ያለን በጎቹ የመሰማሪያውም ህዝብ ነን ዛሬ ድምፁን ብትሰሙ በመድረበዳ በዳ በነበራችሁበት ቀን በማሳ በመሪባም እንዳደረጋችሁት ልባችሁን አታደንድኑ ልክ እንደ መዝሙረኛው መጨረሻ የምላችሁ የድህነታችንን አለት በደስታ እናምልኩ ክብረ ለእግዚአብሔር ይሁን አለቱ ኢየሱስ ነው አለቱ ክርስቶስ ነው አንደኛ ቆርንቶስ ምዕራፍ አስር ቁጥር 4 እንደሚናገረው ሁሉም ከአንድ መንፈሳዊ መጠጥ ጠጡ ይከተላቸው ከነበረው መንፈሳዊ አለት ጠጥተዋልና ያ አለት ክርስቶስ ነበር ይላል መዝሙረኛው እንዳለው ምስጋናን ይዘን ፊቱ እንቅረብ በዝማሬ እንወድሰው ምክንያቱም እርሱ ድነታችን ነውና እርሱ ታላቅ ነውና እርሱ ሀያል ነውና እርሱ ቅዱስ ነውና እርሱ ደግ ነውና ቁጥር ሰባት ላይ እንደሚናገር በጎቹን በለመለመ መስክ የሚያሰማራ የሚመግባቸው እሱ ደግ ነውና ክብር እንጸልኝ